ሃይ እንዴት ናችሁ? በዚህ ክፍል በ2009 ዓመተ ምህረት የ12ተኛ ክፍል ሀገር አቀፍ ፈተና ላይ ሜትሪክስ እና ዲተርሚናንት በተመለከተ ለተፈጥሮ ሳይንስ ተማሪዎች የተጠየቁትን ጥያቄዎች እንወያይባቸዋለን። Question number 1. If a matrix A equal to this 3 by 3 matrix represented by A sub ij is a square matrix with A inverse equal to this 3 by 3 matrix, then what is the cofactor of A sub 2 3? ይህ ጥያቄ ሶልቭ ለማድረግ adjoint of A ማግኘት ይኖርብናል። ምክንያቱም adjoint of A ማለት የኮፋክተሮቹ ትራንስፖዝ ማለት ነው። ከእኩል ይሆናል ምልክት በስተግራና በስተቀኝ ያሉትን ኤክስፕሬሽኖች በዚህ ዲኖሚኔተር ላይ ባለው ዲተርሚናንት ኦፍ ኤ ስናባዛቸው የምናገኘው adjoint of A እኩል ይሆናል A ኢንቨርስ ሲባዛ ዲተርሚናንት ኦፍ ሜትሪክስ A ነው። ዲተርሚናንት ኦፍ ሜትሪክስ A ማለት ደግሞ አንድ ሲካፈል ዲተርሚናንት ኦፍ A ኢንቨርስ ነው ሲባዛ A ኢንቨርስ ወይም የተሰጠን 3 በ3 ኢንቨርስ ሜትሪክሱ ነው። ስለዚህ እዚህ ስቴፕ ላይ ማድረግ የሚጠበቅብን ዲተርሚናንት ኦፍ A ኢንቨርስ ካልኩሌት ማድረግ ነው። የA ኢንቨርስ ዲተርሚናንት ካልኩሌት ለማድረግ ፕሮሰስ ላይ ያሉትን ኤሌመንቶች እንደ ኮኤፊሽንት አድርጎ መጠቀሙ ጠቃሚ ነው። ምክንያቱም ይህ አንድ ዜሮ የምንሄድባቸውን ስቴፖች ያሳጥረናል። የኮኤፊሽንቶቹ ሳይን አሳይን ለማድረግ ከመጀመሪያው ኤሌመንት ጀምረን ኮለመን አንድ ላይ ያሉት ኤሌመንቶች ወደ ታች ፖዚቲቭ፣ ኔጌቲቭ፣ ፖዚቲቭ እያለን አሳይን ማድረግ ይኖርብናል። የሮ 3 የመጀመሪያው ኤሌመንት ሳይን ፖዚቲቭ ነው። ሁለተኛው ኤሌመንት ኔጌቲቭ ይሆናል። ሶስተኛው ኤሌመንት ደግሞ ፖዚቲቭ ይሆናል። ስለዚህ የኤ ኢንቨርስ ዲተርሚናንት እኩል ይሆናል 0። የአራት ሳይን ኔጌቲቭ ስለሆነ ሲቀነስ 4 ሲባዛ የሁለተኛው 2 በ2 ሜትሪክስ ዲተርሚናንት፣ የአምስት ሳይን ፖዚቲቭ ስለሆነ ሲደመር 5 ሲባዛ የሶስተኛው 2 በ2 ሜትሪክስ ዲተርሚናንት ነው። የሁለት በሁለት ሜትሪክሶቹ ኤሌመንቶች ለማግኘት ኮኤፊሽንቶቹ የያዙት ሮና ኮለመን አጥፍተን ቀሪዎቹ ኤሌመንቶች መውሰድ ይኖርብናል። አራትን የያዙት ሮ 3 እና ኮለመን 2 ስናጠፋቸው የሚቀሩን 1 እና 2 የሁለት በሁለት ሜትሪክሱ የመጀመሪያው ሮ ላይ፣ 1 እና 3 ደግሞ የሜትሪክሱ ሁለተኛ ሮ ላይ ናቸው። አምስትን የያዙት ሮ 3 እና ኮለመን 3 ስናጠፋቸው የሚቀሩን 1 እና 3 የመጀመሪያው ሮ ላይ፣ 1 እና 1 ሁለተኛ ሮ ላይ ናቸው። 0 ሲቀነስ 4 የሚሰጠን ኔጌቲቭ 4 ነው ሲባዛ የሁለት በሁለት ሜትሪክሱ ዲተርሚናንት። የሁለት በሁለት ሜትሪክሱ ዲተርሚናንት ለማግኘት ሜይን ዲያጎናል ኤሌመንቶቹ አባዝተን ካገኘነው ውጤት የቀሪዎቹ የሁለቱ ኤሌመንቶች ብዜት መቀነስ ይኖርብናል። የዚህ ሁለት በሁለት ሜትሪክስ ዲተርሚናንት 1 ሲባዛ 3 ሲቀነስ 1 ሲባዛ 2 ሲደመር 5 ሲባዛ 1 ሲባዛ 1 ሲቀነስ 1 ሲባዛ 3 ይህም እኩል ይሆናል ኔጌቲቭ 4 ሲባዛ 1 ሲባዛ 3 የሚሰጠን 3 ነው። ሲቀነስ 1 ሲባዛ በ2 የሚሰጠን 2 ነው። ሲደመር 5 ሲባዛ 1 ሲባዛ በ1 1 ነው። ሲቀነስ 1 ሲባዛ በ3 3 ነው። 3 ሲቀነስ 2 የሚሰጠን 1 ነው። ኔጌቲቭ 4 ሲባዛ በ1 ደግሞ ኔጌቲቭ 4 ነው። ሲደመር 1 ሲቀነስ 3 የሚሰጠን ኔጌቲቭ 2 ነው። 5 ሲባዛ ኔጌቲቭ 2 ደግሞ የሚሰጠን ኔጌቲቭ 10 ነው። ኔጌቲቭ 4 ሲደመር ኔጌቲቭ 10 ደግሞ ኔጌቲቭ 14 ነው። ስለዚህ ይህ ብዜት እኩል ይሆናል ኔጌቲቭ 1 14ኛ ሲባዛ የተሰጠን ኢንቨርስ ሜትሪክሱ ነው። ይህ ከቅንፍ ውጭ ያለው ኔጌቲቭ 1 14ኛ እያንዳንዳቸው በቅንፍ ውስጥ ያሉትን ኤሌመንቶች ያባዛል። ኔጌቲቭ 1 14ኛ ሲባዛ በ1 የሚሰጠን ኔጌቲቭ 1 14ኛ ነው። ኔጌቲቭ 1 14ኛ ሲባዛ በ3 የሚሰጠን ኔጌቲቭ 3 14ኛ ነው። ኔጌቲቭ 1 14ኛ ሲባዛ በ2 የሚሰጠን ኔጌቲቭ 2 14ኛ ወይም ኔጌቲቭ 1 7ኛ ነው። ኔጌቲቭ 1 14ኛ ሲባዛ በ1 ኔጌቲቭ 1 14ኛ ነው። ኔጌቲቭ 1 14ኛ ሲባዛ በ1 አሁንም ኔጌቲቭ 1 14ኛ ነው። ኔጌቲቭ 1 14ኛ ሲባዛ በ3 ኔጌቲቭ 3 14ኛ ነው። ኔጌቲቭ 1 14ኛ ሲባዛ 0 0 ነው። ኔጌቲቭ 1 14ኛ ሲባዛ በ4 ኔጌቲቭ 4 14ኛ ወይም ኔጌቲቭ 2 7ኛ ነው። ኔጌቲቭ 1 14ኛ ሲባዛ በ5 የሚሰጠን ኔጌቲቭ 5 14ኛ ነው። ስለዚህ adjoint of A እኩል ይሆናል ይህ 3 በ3 ሜትሪክስ ነው። በሌላ አነጋገር ሜትሪክሱ ማለት የኮፋክተሮቹ ትራንስፖዝ ነው። የዚህ adjoint of A ትራንስፖዝ ብንፈልግ ኮፋክተሮቹ ይሰጠናል ማለት ነው። ምክንያቱም ትራንስፖዝ ኦፍ ትራንስፖዝ የመጀመሪያው ሜትሪክስ ራሱ ስለሚሰጠን ነው። ስለዚህ adjoint of A ትራንስፖዝ እኩል ይሆናል የኮለመን 1 ኤሌመንቶች የትራንስፖዙ የሮ 1 ኤሌመንቶች ይሆናሉ።
የኮለመን 2 ኤሌመንቶች የትራንስፖዙ የሮ 2 ኤሌመንቶች ይሆናሉ። የኮለመን 3 ኤሌመንቶች ትራንስፖዝ አድርገን የምናገኘው ሜትሪክስ ሮ 3 ኤሌመንቶች ይሆናሉ። ይህ መጨረሻ ላይ ያገኘነው ሜትሪክስ የኮፋክተሮቹ ሜትሪክስ ነው። ኮፋክተር ኦፍ ኤ ሰብ 2 3 ማለት የሁለተኛው ሮ ሶስተኛ ኮለመን ላይ የሚገኘው ኤሌመንት ማለት ነው። ምክንያቱም ይህ ሰብስክሪፕት ላይ ያለው 2 የሚወክለው ኮፋክተሩ ያለበት ሮ ሲሆን 3 ደግሞ የሚወክለው ኮፋክተሩ ያለበት ኮለመን ነው። የሁለተኛው ሮ ሶስተኛ ኮለመን ላይ የምናገኘው ኔጌቲቭ 2 ሰባተኛ ነው። ስለዚህ ትክክለኛው መልስ ቾይስ ቢ ነው። question number 2 when determinant of this 3 by 3 matrix equal to a cube what is the solution of this coefficient matrix times these variables equal to these constants? እዚህ ጥያቄ ላይ የኮኤፊሽንት ሜትሪክሱ ዲተርሚናንት ተሰጥቶናል። ስለዚህ ዲ ሰብ ኤክስ ዲ ሰብ ዋይ እና ዲ ሰብ ዜድ ካልኩሌት አድርገን ዲ ሰብ ኤክስ ሲካፈል ለዲ ዲ ሰብ ዋይ ሲካፈል ለዲ እና ዲ ሰብ ዜድ ሲካፈል ለዲ የሚለውን የክሬመርስ ሩል ተግባራዊ በማድረግ የኤክስ የዋይ እና የዜድ ቫልዩዎችን ካልኩሌት ማድረግ እንችላለን። እዚህ ጋር እንደምንመለከተው የመጀመሪያው ኤሌመንት በስተቀር ሌሎቹ ኮንስታንት ተርሙ ላይ ያሉት ኤሌመንቶች ዜሮዎች ናቸው። ይህ መሆኑ ዲኤክስ ዲዋይ እና ዲዜድ ካልኩሌት ለማድረግ የምንሄድበት ስቴፕ ያሳጥርልናል። ዲ ሰብ ኤክስ እኩል ይሆናል ዲተርሚናንት ኦፍ ይህ 3 በ3 ሜትሪክስ ነው። የሜትሪክሱ ኤሌመንቶች ለማግኘት የመጀመሪያው ኮለመን ወይም የኤክስ ኮለመን ላይ የሚገኙትን ኤሌመንቶች በእነዚህ በኮንስታንት ተርሞች ተክተን ቀሪዎቹ ሁለቱ ኮለመኖች እንዳሉ መውሰድ ይኖርብናል። የዚህ ዲተርሚናንት ለማግኘት የኮለመን አንድ ኤሌመንቶች እንደ ኮኤፊሽንት መጠቀም ይኖርብናል። ምክንያቱም ከዚህ አንድ በስተቀር ሌሎቹ ዜሮዎች ናቸው። አንድም የመጀመሪያው ኤሌመንት ስለሆነ ሳይኑ ፖዚቲቭ ነው። ስለዚህ የሜትሪክሱ ዲተርሚናንት እኩል ይሆናል 1 ሲባዛ የመጀመሪያው 2 በ2 ሜትሪክስ ዲተርሚናንት ነው። አንድን የያዙት ሮ 1 እና ኮለመን 1 ስናጠፋቸው የሚቀሩን እነዚህ አራቱ ኤሌመንቶች ናቸው። 1 ሲባዛ 2 በ2 ሜትሪክሱ ዲተርሚናንት የሚሰጠን የ2 በ2 ሜትሪክሱ ዲተርሚናንት ራሱ ነው። ኔጌቲቭ ኤ ሲባዛ ኔጌቲቭ ኤ እኩል ይሆናል ኤ ስኩዌር ሲቀነስ ኤ ሲባዛ ኤ እኩል ይሆናል ኤ ስኩዌር ነው። ኤ ስኩዌር ሲቀነስ ኤ ስኩዌር ደግሞ 0 ነው። ዲዋይ እኩል ይሆናል የዚህ 3 በ3 ሜትሪክስ ዲተርሚናንት ነው። የሜትሪክሱ ኤሌመንቶች ለማግኘት የዋይ ኮለመኖች በኮንስታንት ተርሙ ተክተን ቀሪዎቹ ኤሌመንቶች እንዳሉ መውሰድ ይኖርብናል። አሁንም የኮለመንቱ ኤሌመንቶች እንደ ኮኤፊሽንት መጠቀሙ ስቴፖቹን ያሳጥርልናል። የኮኤፊሽንቶቹን ሳይን አሳይን ለማድረግ የሮ 1 የመጀመሪያው ኤሌመንት ሳይን ፖዚቲቭ ነው። ሁለተኛው ኤሌመንት ሳይን ደግሞ ኔጌቲቭ ነው። የሌሎቹ ኮኤፊሽንቶቹን ሳይን አሳይን ማድረግ አያስፈልገንም ምክንያቱም ዜሮዎች ናቸው። ስለዚህ የዚህ ሜትሪክስ ዲተርሚናንት እኩል ይሆናል የአንድ ሳይን ኔጌቲቭ ነው። ስለዚህ ኔጌቲቭ 1 ሲባዛ የ2 በ2 ሜትሪክሱ ዲተርሚናንት አንድን የያዙት ሮ 1 እና ኮለመን 2 ስናጠፋቸው የሚቀሩ ኤ እና ኤ የ2 በ2 ሜትሪክሱ የመጀመሪያው ሮ ላይ ኤ እና ኔጌቲቭ ኤ የ2 በ2 ሜትሪክሱ ሁለተኛ ሮ ላይ ናቸው። ይህም እኩል ይሆናል ኔጌቲቭ 1 ሲባዛ ኤ ሲባዛ ኔጌቲቭ ኤ ሲቀነስ ኤ ሲባዛ ኤ ይህም እኩል ይሆናል ኔጌቲቭ 1 ሲባዛ ኤ ሲባዛ ኔጌቲቭ ኤ ስኩዌር ነው ሲቀነስ ኤ ሲባዛ ኤ ስኩዌር ነው። ኔጌቲቭ ኤ ስኩዌር ሲቀነስ ኤ ስኩዌር ማለት ደግሞ ኔጌቲቭ 2 ኤ ስኩዌር ነው። ኔጌቲቭ 1 ሲባዛ ኔጌቲቭ 2 ኤ ስኩዌር የሚሰጠን 2 ኤ ስኩዌር ነው። ዲዜድ ደግሞ የዚህ 3 በ3 ሜትሪክስ ዲተርሚናንት ነው። የሜትሪክሱ ኤሌመንቶች ለማግኘት የዜድ ኮለመን ወይም ኮለመን 3 በኮንስታንት ተርሞቹ ተክተን ኮለመን 1 እና ኮለመን 2 ላይ ያሉት ኤሌመንቶች እንዳሉ መውሰድ ይኖርብናል። አሁንም ኮለመን 3 ላይ ያሉ ኤሌመንቶች እንደ ኮኤፊሽንት መጠቀም ይኖርብናል። የዚህ አንድ ሳይን ለማግኘት የሮ 1 ኤሌመንቶች ፖዚቲቭ ኔጌቲቭ ፖዚቲቭ ብለን ሳይናቸውን አሳይን ማድረግ ይኖርብናል። የሜትሪክሱ ዲተርሚናንት እኩል ይሆናል 1 ሲባዛ የዚህ 2 በ2 ሜትሪክስ ዲተርሚናንት ነው። አንድን የያዙት ሮ 1 እና ኮለመን 3 ስናጠፋቸው የሚቀሩ እነዚህ አራቱ ኤሌመንቶች ናቸው። ዲተርሚናንቱ እኩል ይሆናል ኤ ሲባዛ ኤ ሲቀነስ ኤ ሲባዛ ኔጌቲቭ ኤ ነው። ኤ ሲባዛ ኤ ስኩዌር ነው። ኤ ሲባዛ ኔጌቲቭ ኤ ስኩዌር ነው። ማይነስ ኔጌቲቭ ኤ ስኩዌር ማለት ደግሞ ሲደመር ኤ ስኩዌር ነው። ኤ ስኩዌር ሲደመር ኤ ስኩዌር የሚሰጠን 2 ኤ ስኩዌር ነው። አሁን ላይ የሶስቱንም ቫልዩዎች አግኝተናል። ማለትም ዲኤክስ እኩል ይሆናል 0 ዲዋይ እኩል ይሆናል ዲዜድ እኩል ይሆናል 2 ኤ ስኩዌር ናቸው። ኤክስ ማለት ዲኤክስ ሲካፈል ዲ ነው። ዲኤክስ 0 ነው ሲካፈል ዲ ደግሞ ኤ ኪዩብ ነው። 0 ሲካፈል ኤ ኪዩብ የሚሰጠን 0 ነው።
dy እና dz አንድ አይነት ናቸው። ስለዚህ y እኩል ይሆናል z እኩል ይሆናል dy ወይም dz ሲካፈል d ነው። dy 2a ስኩዌር ነው ሲካፈል d ደግሞ a ኪዩብ ነው። 2a ስኩዌር ሲካፈል a ኪዩብ የሚሰጠን 2 ሲካፈል a ነው። ስለዚህ ትክክለኛው መልስ choice d ነው። question number 3 what are the values of lambda and micron so that the system of these three linear equations has infinitely many solutions? ይህ ሲስተም ኦፍ ኢኩዌሽን ኢንፋይናይትሊ ሜኒ ሶሉሽን የሚኖረው እነዚህ ሁለቱ ቦታዎች ላይ የሚኖሩን ቫልዩዎች በተመሳሳይ ዜሮ ሲሆኑ ብቻ ነው። ላምዳ ወይም ማይክሮን ዜሮ የሚያደርጉ ከአንድ በላይ ቫልዩዎች በመሰል ሲስተም ኦፍ ኢኩዌሽን ላይ ማግኘት አዳጋች ነው። ስለዚህ መልሱ ሊሆን የሚችለው ቾይስ ሲ ነው። ግምታችን ትክክል መሆን አለመሆኑን ጋውሺያን ኢሊሚኔሽን ሜተድ ወይም ሮ ሪደክሽን አልጎሪዝም ተከትለን ቼክ ማድረግ እንችላለን። በመጀመሪያ ኦግመንትድ ሜትሪክሱ ፎርም እናድርግ። ሮ አንድ ላይ የሚሆኑት ኤሌመንቶች ኢኩዌሽን አንድ ላይ የኤክስ ኮኤፊሽንት አንድ ነው፣ የዋይ ኮኤፊሽንት ተመሳሳይ አንድ ነው፣ የዜድ ኮኤፊሽንትም አንድ ነው፣ ኮንስታንት ተርሙ ደግሞ 6 ነው። ሮ ሁለት ላይ ወይም ሁለተኛው ኢኩዌሽን ላይ የኤክስ ኮኤፊሽንት አንድ ነው፣ የዋይ ኮኤፊሽንት 2 ነው፣ የዜድ ኮኤፊሽንት 3 ነው፣ ኮንስታንት ተርሙ ደግሞ 10 ነው። ሮ 3 ላይ የኤክስ ኮኤፊሽንት አንድ ነው፣ የዋይ ኮኤፊሽንት 2 ነው፣ የዜድ ኮኤፊሽንት ላምዳ ነው፣ ኮንስታንት ተርሙ ደግሞ ማይክሮን ነው። እዚህ ኦግመንትድ ሜትሪክስ ላይ ማድረግ የሚጠበቅብን እነዚህ ሶስቱ ኤሌመንቶች ወደ 0 እነዚህ ሜይን ዲያጎናል ላይን ላይ ያሉት ሶስቱ ኤሌመንቶች ደግሞ ወደ 1 መቀየር ነው። ይህ አንድ የምንፈልገው ስለሆነ ሮ 1 ላይ ያሉት ኤሌመንቶች እንዳሉ ኮፒ እናደርጋቸዋለን። ሮ 2 ላይ ያለችው ይህ 1 ወደ 0 ለመቀየር ሮ 2 ሲቀነስ ሮ 1 የሚለው ፎርሙላ መጠቀም እንችላለን። ምክንያቱም እነዚህ ሁለቱ ኤሌመንቶች በተመሳሳይ 1 ቁጥር ናቸው። ሮ 3 ላይ ያለችው ይቺ 1 ወደ 0 ለመቀየር ሮ 3 ሲቀነስ ሮ 1 የሚለው ፎርሙላ መጠቀም እንችላለን። ምክንያቱም እነዚህ ሁለቱ ኤሌመንቶች አሁንም በተመሳሳይ 1 ቁጥር ናቸው። ሮ 1 ላይ ያሉት ኤሌመንቶች እንዳሉ ኮፒ እናደርጋቸው። 1 ሲቀነስ 1 0 ነው። 2 ሲቀነስ 1 1 ነው። 3 ሲቀነስ 1 2 ነው። 10 ሲቀነስ 6 4 ነው። ሮ 1 ላይ ያሉት ኤሌመንቶች ከሮ 3 ኤሌመንቶች ስንቀንስ የምናገኘው 1 ሲቀነስ 1 0 ነው። 2 ሲቀነስ 1 1 ነው። ላምዳ ሲቀነስ 1 እና ማይክሮን ሲቀነስ 6 ናቸው። ሮ 2 ኮለመን 2 ላይ ያለችው ይቺ 1 የምንፈልጋት ስለሆነች እንዳለ እንተዋታለን። ሮ 3 ኮለመን 2 ላይ ያለችው ይህ 1 ወደ 0 ለመቀየር ሮ 3 ሲቀነስ ሮ 2 የሚለው ፎርሙላ መጠቀም እንችላለን። ምክንያቱም እነዚህ ሁለቱ በተመሳሳይ 1 ቁጥር ናቸው። ሮ 1 እና ሮ 2 ላይ ያሉት ኤሌመንቶች እንዳሉ ኮፒ እናደርጋቸዋለን። ሮ 2 ላይ ያሉት ኤሌመንቶች ከሮ 3 ካሉ ኤሌመንቶች ስንቀንስ 0 ሲቀነስ 0 የሚሰጠን 0 ነው። 1 ሲቀነስ 1 የሚሰጠን 0 ነው። ላምዳ ሲቀነስ 1 ሲቀነስ 2 የሚሰጠን ላምዳ ሲቀነስ 3 ነው። ማይክሮን ሲቀነስ 6 ሲቀነስ 4 የሚሰጠን ማይክሮን ሲቀነስ 10 ነው። ሲስተም ኦፍ ኢኩዌሽኑ ኢንፋይናይትሊ ሜኒ ሶሉሽን የሚኖረው እነዚህ ሁለቱ ኤሌመንቶች በተመሳሳይ 0 ሲሆኑ ብቻ ነው። ይህም ማለት ላምዳ ሲቀነስ 3 እኩል ይሆናል 0። 3ን ከእኩል ይሆናል ምልክት በስተቀኝ ስንወስድ የምናገኘው ላምዳ እኩል ይሆናል 3 ነው። ማይክሮን ሲቀነስ 10 እኩል ይሆናል 0 ነው። አሁንም ሲቀነስ 10 ከእኩል ይሆናል ምልክት በስተቀኝ ስንወስድ የምናገኘው ማይክሮን እኩል ይሆናል 10 ነው። ስለዚህ ትክክለኛው መልስ ቾይስ ሲ ነው። ጥያቄዎቹና ማብራሪያዎቹ በሚገባ የተረዳችሁ ይመስለኛል። ግልጽ ያልሆነላችሁ ነገር ካለን ኮሜንት ላይ ጻፉልኝ። በሰላም ቆዩ።